ማህበረ ቅዱሳን ከተለያዩ አጋዥ ድርጅቶችና ማህበራት ያሰባሰበውን 178 ኩንታል እህል በአብርገሌ ወረዳ ለሚገኙ በድርቁ ለተጎዱ ወገኖች ድጋፍ አደረገ። እየተደረጉ ባሉ ድጋፎች ምስጋና ያቀረበው የብሔረሰብ አስተዳደሩ አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት በቀጣይም ድጋፉ ተጠናክሮ እንዲቀጥል ጠይቀዋል። ደጀን ታምሮ። ማህበረ ቅዱሳን ከተለያዩ በጎ አድራጊ ድርጅቶችና ማህበራት ያሰባሰበውን ከ178 ኩንታል በላይ የዕለት ደራሽ ምግብ በአብርገሌ ወረዳ ለሚገኙ በድርቅ ለተጎዱ ወገኖች ድጋፍ አድርጓል። ባለፉት ወራት የድጋፍ እጥረት በመኖሩ ህፃናትና አጥቢ እናቶች እንዲሁም አዛውንት ከፍተኛ ችግር ውስጥ መቆየታቸውን ድጋፍ ከተደረገላቸው መካከል እማሆይ አባቡ ቢሆንና አቶ ወለብሬ ተናግረዋል። ቤቱ ተፈርሶ እንዳሞረ ልጁ ተበሮ የኛም በድማ ሆነን ሳለ መንግስት አመስግና ሳለ መንግስት ደስ ይለናል። አገር ኢትዮጵያ እንደሆነ አሁን ለህዝባችን ብሎ ከላይ ስታችን ላይ ብሎ መንቀሳቀስ አካሎች በጣም እናመሰግናቸው። ማህበረ ቅዱሳን ካሁን በፊትም በድርቁ ለተጎዱ ወገኖች አጋርነቱን ከተለያዩ ድርጅቶች ጋር በመሆን አሳይቷል ያሉት ደግሞ በአዲስ አበባ የማህበሩ ተወካይ አቶ አጋዚ አብርሃ ናቸው። አብርገሌ ወረዳ ላይ ያለው በድርቅ ለተጠቁ ወገኖቻችን የተደረገው ድጋፍ በአሜሪካን ሀገር የግሎባል አሊያንስ ለኢትዮጵያ መብቶች ድርጅት 1,000,000 ብር ሰጥቶን ተጨማሪ ደግሞ በአሜሪካን ሀገር ሲያትል ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የቤተክርስቲያኑ አስተዳደር አካላትና ምእመናን ባሰባሰቡት 528,650 ብር አጠቃላይ የ1.5,000,000 ብር ነው ይዘን የመጣ ነው። ድጋፉ ወደ 167 ኩንታል ጥሬ ማሽላና 11.5 ኩንታል የወጥ እህል ድጋፍ ይዘን መጥተናል። በአዲስ አበባ ግሎባል አሊያንስ ድርጅት ተወካይ አቶ በፍቃዱ አባይ በበኩላቸው በአካባቢ የተከሰተው ድርቅ አሳሳቢ መሆኑን ጠቅሰዋል። ሌሎች ድርጅቶችም ተመሳሳይ ድጋፍ ማድረግ እንደሚገባቸው አሳስበዋል። ግሎባል አሊያንስ መሪነቱን ወስዶ ከማህበረ ቅዱሳንና ከሌሎች ተቋማት ጋር ስራዎችን እየሰራ እንዳለ ሁሉ ሌሎችም እንደዚህ ተንቀሳቀሳችሁ መታችሁ ወገናችሁን ብታዩ፣ ብትጎበኙ፣ ድጋፍ ማድረግ ብትችሉ መልካም ነው። በአብርገሌ ወረዳ በተከሰተው ድርቅ ምክንያት ከ67,000 በላይ የማህበረሰብ ክፍሎች አስቸኳይ ሰብአዊ ድጋፍ የሚሹ ሲሆን በአንደኛ ዙርም ከ49,000 በላይ ሰዎች መደገፋቸውን የወረዳው ግብርና ጽህፈት ቤት ምክትል ኃላፊ ወይዘሮ መሰረት ወልደየስ ተናግረዋል። ማህበሩ ከተለያዩ በጎ አድራጊ ድርጅቶች ያሰባሰበው 178 ኩንታል የምግብ እህል ለ1113 የማህበረሰብ ክፍሎች የወር ቀለብ እንደሚሆን ተናግረዋል። ለአንድ ወር የ1113 ህይወት መታደግ ቀላል አይደለም። ምናልባት አሁንም ገና ሰፊ የሆነ ችግር ነው ያለው። የምግብ ድጋፍ ብቻ አይደለም፣ የዘር አቅርቦትም እንፈልጋለን። እርዳታ ብቻ የሰውን ዘላቂ የሆነ መፍትሄ የሚያመጣ ነገር አይደለምና ለትልቅ ነገር ለቀጣይ የሚሰራ ተግባር ነው ብዬ ነው የማስበው። በብሔረሰብ አስተዳደሩ የተከሰተውን ድርቅ ለመከላከልም ድርቁ ከተከሰተበት ጊዜ ጀምሮ እስካሁን ድረስ ከ229,000 በላይ ሰዎችን በተለያዩ ድጋፍ የተደረገላቸው መሆኑን የገለጹት የብሔረሰብ አስተዳደሩ አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት ኃላፊ አቶ ምህረት መላኩ ለእንስሳት የተደረገው ድጋፍ አናሳ በመሆኑ ምክንያት ባለፉት 7 ወር ብቻ ከ14,397 በላይ እንስሳት መሞታቸውን ጠቅሰዋል። በአጠቃላይ በሶስቱም ተጋላጭ ወረዳዎች ወደ 14,397 የተለያዩ እንስሳዎች በንጹህ መጠጥ ውሃ እጥረትና በመኖ እጥረት ሙተዋል። በምጥን መኖ አቅርቦትም በክትባትና በሕክምና መድኃኒት አቅርቦትም ለቀሪ ወራት አስፈላጊውን ድጋፍ እንዲያደርጉልን በዚሁ አጋጣሚ በድርቅ ተጋላጭ ወገኖች ስም ጥሪ ለማስተላለፍ እወዳለሁ። በድርቁ ለተጎዱ ወገኖች አጋርነታቸውን ላሳዩ ድርጅቶች፣ ማህበራትና ግለሰቦች ምስጋና ያቀረቡት አቶ ምህረት በቀጣይም ተመሳሳይ ድጋፍ እንዲደረግ ጥሪ አቅርበዋል።